በመርካቶ ሸማተር አካባቢ የደረሰውን የሳት አደጋ እንደ መልካም አጋጣሚ በመጠቀም የስርቆት ወንጀል የፈጸሙ አካላት በቁጥጥር ስር ውለው ክስ እንደተመሰረተባቸው ፖሊስ ገለጸ ሳጅን ጤናው ፈጠነ የዚህን ዜና ዝርዝር እንደሚከተል ያቀርቧል ጥቅምት 11 ቀን 2017 ዓ ም ምሽት በአዲስ ከተማ ክፍለ ከተማ ወረዳ አንድ በተለምዶ ሸማተራ እየተባለ በሚጠራው አካባቢ የእሳት አደጋ መከሰቱ ይታወሳል በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመርካተው አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ወንዳ ጥራስ ህጉ እንደገለጹት ያጋጠመውን የእሳት አደጋ እንደ መልካም አጋጣሚ በመጠቀም የተለያዩ ንብረቶችንና ጥሬ ገንዘብ የሰረቁ ሀያ ግለሰቦች በቁጥጥር ስር ውለው በስምንት መዝገብ ምርመራ ተጣርተው ክስ ሊመሰረትባቸው ችለዋል የተለያዩ ግለሰቦች እቃ በማውጣት በሚል ባለቤቶችም ሲያወጡ ነበረ በተጨማሪም የራሳቸው እቃ ስመስሎ ሌሎችም እቃቸውን በሚያወጡ በመምሰል አንስተው ሲወስዱ በተለያየ በፖሊስ በተለያዩ አጋዥ ኃይሎች በተለያዩ ማህበረሰብ ተይዞ የተለያዩ እግዚቢቶች አሉ አንደኛ ብር አለ ወደ መቶ ብር አንዱ ሲሰርቅ የተያዘበት ሁኔታ አለ እንደዚሁ የተለያዩ ጫማዎች አልባሳቶች የባህል አልባሳቶች የህፃናት አልባሳቶች የቤት እቃዎች ብዙ ናቸው የተያዙት የተለያዩ አጋጣሚዎችን በመጠቀም የህዝብን ሀብት ለመዝረፍ መንቀሳቀስ ወንጀልና በህግ የሚያስጠይቅ ተግባር መሆኑን በመረዳት ጥንቃቄ ማድረግ እንደሚገባ የምርመራ ሀላፊው አሳስበዋል ዛ የተጎዳ ሰው አለ ያን የተጎዳን ሰው ከማዳን ይልቅ ወደ ራስ ጥቅም ይሮጡ አሉ ይሄ ደግሞ ትክክል አይደለም ይህ ደግሞ ህብረተሰቡ ጥሩት ያደርግ ነበር አንዱ ራሱ ህብረተሰቡ ነው ሲይዛቸው የሚጠረጥራቸውን እያያዘ ንብረታቸውን እየቀማ እያስቀራ የነበረ ህብረተሰቡ ነው በዛው ጎን ለጎን ራሱን አካላቱም የራሱን የድርሻ ተወጥቷል ስለዚህ ሁሉም ሰው የሌላ ሰው መፈለግ ሳይሆን የራስን በላባችን በጠረታችን ሰርተን ያመጣ ነው ነው የሚጠቅመኝ የሚለውን አስተሳሰብ መያዝ መቻል አለበት ተጠያቂነቱ እስከ ወንጀል ድረስ እስከ መጨረሻ እስከ እስር ቅጣት ስለሚችል ያንን መጠንቀቅ ያስፈልጋል ማለት